Selam ጤና ይስጥልኝ እንዴት ዋላችሁ እንዴት አመሻችሁ እንዴት አደራችሁ ወደ ያለባት ትግ ቤተሰቦቻችን አሜን የእግዚአብሔር ስም የተመሰገነ ይሁን የዛሬ የራት መርሐ ግብር የስርቁተ ድንግልን አንደኛ ዓመት የሙታኖች መታሰቢያ ምክንያት በማድረግ ቤተሰቦቻቸው የዛሬ የራት መርሐ ግብር መገቡልናል ፈጣሪ ነፍስ ይማርልን ነፍሳቸውን በአጸደ ገነት ያኑርልን እናንተም የተለያዩ ፕሮግራሞች ሲኖራችሁ ሀዘናችሁ ደስታችሁ ምክንያት በማድረግ ጎዳና ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር እንደማሳለፍ ትችላላችሁ። 0911111 በተጨማሪ በ0949465946 ላይ ብደውሉ ታገኙናላችሁ። ቦታው ጎጃም በረንዳው ነገዱ ስድስት ነው። የስርቁተ ድንግልን ነፍስ ይማር። Thank you.
የስርጉተ ድንግልን ነፍስ ይማር ብሎ ቤተሰቦቻቸው የዛሬን የራት መራ ግብር እየመገቡን ይገኛሉ። ፈጣሪ ነፍስ ይማርልን፣ ነፍሳቸውን ባዘረገት ያኑርልን። እናንተም ደጅት ላይ ፕሮግራሙ ሲወራችሁ ሀዘናችሁን ደስታችሁን ምክንያት ማድረግ ጎዳና ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር ለማሳለፍ ይችላላችሁ። በ0911112752 በተጨማሪም በ0949465946 ላይ ብደውሉ ታገኙናላችሁ። ቦታው ጎጃም በረንዳ ወለጋው ፊት ለፊት ነው። የስርጉተ ድንግልን ነፍስ ይማርልን፣ ነፍሳቸውን ባጸደ ገነት ያኑርልን። ለቤተሰቡ እድሜ ጤና ይስጥልን፣ ነፍስ ይማር። Thank you.